በዓለም አትሌቲክስ ሻምፒዮና በግልም ሆነ በቡድን ከአንድ እስከ 8 የሚወጡ አትሌቶች ከሜዳ ላይ በተጨማሪ የገንዘብ ሽልማት ይበረክትላቸዋል። 19ኛው የዓለም አትሌቲክስ ሻምፒዮና በሃንጋሪ ቡዳፔስት በዚህ ውድድር ላይ አሸናፊ ለሆኑ አትሌቶች ከወርቅ፣ ብርና የነሐስ ሜዳሊያዎች በተጨማሪ ዳጎስ ያለ የገንዘብ ሽልማት እንደሚያገኙ ይታወቃል። 19ኛው የዓለም አትሌቲክስ ሻምፒዮና ለአትሌቶች በግለሰብና በቡድን ደረጃ የሚከፈለው የገንዘብ ሽልማት ከዚህ ቀደም ከነበሩት የተሻለ መሆኑን የወርልድ አትሌቲክስ መረጃ ያመለክታል። በግልም ሆነ በቡድን ከአንድ እስከ 8 የሚወጡ አትሌቶች ከሜዳሊያ በተጨማሪ የገንዘብ ሽልማትም ይበረከላቸዋል። አትሌቶቹ ምን ያክል ገንዘብ ያገኛሉ? ኢትዮጵያን አትሌቶችስ ምን ያህል ገንዘብ ያገኛሉ? እስኪ እንየው። በግል አሸናፊ አትሌቶች አንደኛ ደረጃ $70,000, ሁለተኛ ደረጃ $35,000, ሶስተኛ ደረጃ $22,000, አራተኛ ደረጃ $16,000, አምስተኛ ደረጃ $11,000, ስድስተኛ ደረጃ $7,000, ሰባተኛ ደረጃ $6,000, ስምንተኛ ደረጃ $5,000 ሲሆን በቡድን አሸናፊ ለሆኑ ደግሞ አንደኛ ደረጃ $80,000, ሁለተኛ ደረጃ $40,000, ሶስተኛ ደረጃ $20,000, አራተኛ ደረጃ $16,000, አምስተኛ ደረጃ $12,000, ስድስተኛ ደረጃ $8,000, ሰባተኛ ደረጃ $6,000, ስምንተኛ ደረጃ $4,000 የአሜሪካ ዶላር መሆኑን ተገልጿል። በዚህ መሰረት ኢትዮጵያን ወክለው ሳተፉ አትሌቶች ከሜዳሊያ በተጨማሪ ያገኙትን የገንዘብ ሽልማት በዶላር እንደሚከተለው አስቀምጠናል። በ1500 ሜትር ሴቶች ድርቤ ወልተጂ ሁለተኛ ደረጃ መውጣቷን ተከትሎ የብር ሜዳሊያና $40,000 ሽልማት ታገኛለች። በ3000 ሜትር መሰናክል በወንዶች ለሚቻ ግርማ ሁለተኛ ደረጃ መውጣቷን ተከትሎ የብር ሜዳሊያና $40,000 ሽልማት ያገኛል። በ5000 ሜትር ሴቶች የሩጫ ውድድር ኢትዮጵያ ምንም እንኳን ከሜዳሊያ ውስጥ ባትገባ ከአምስተኛ እስከ ሰባተኛ ደረጃ መውጣታቸው የገንዘብ ሽልማት ይሰጣቸዋል። በዚህም መሰረት አምስተኛ የወጣችዋ እጅጋየሁ ታዬ $12,000፣ ስድስተኛ የወጣችዋ መዲና ኢሳ $8,000፣ እንዲሁም ሰባተኛ የወጣችዋ ፍሬወይኒ ኃይሉ $6,000 ተሸላሚ ይሆናሉ። በ5000 ሜትር የወንዶች የሚሽ ቀጀልቻ አምስተኛ በመውጣት $12,000፣ አጎስ ስድስተኛ በመውጣት $8,000፣ እንዲሁም በሪሁ አረጋዊ ስምንተኛ በመውጣት $4,000 ሽልማት ያገኛሉ። በ10000 ሜትር ሴቶች ኢትዮጵያውያን አትሌቶች ከአንድ እስከ 3 መውጣታቸው ከወርቅ፣ ከብርና ከነሐስ ሜዳሊያ በተጨማሪ አንደኛ የወጣችው ጉዳፍ ጸጋዬ $80,000፣ ሁለተኛ የወጣችው አለፍሰንበት ኪዳ $40,000፣ ሶስተኛ የወጣችዋ እጅጋየሁ ታዬ $20,000 ሽልማት ያገኛሉ። በ10000 ሜትር ወንዶች ሰለሞን ባረጋ ሶስተኛ መውጣቱን ተከትሎ የነሐስ ሜዳሊያና የ20000 የአሜሪካ ዶላር ሽልማት ያገኛል። በሴቶች ማራቶን አንደኛ የወጣችዋ አማኔ በሪሶ ወርቅና $80,000፣ ሁለተኛ የወጣችዋ ጎቲቶን ገብረስላሴ የብር ሜዳሊያና $40,000፣ እንዲሁም አምስተኛ የወጣችዋ የዓለም ዘርፍ የኋላው $12,000 ሽልማት ያገኛሉ። በመጨረሻም ወንዶች ማራቶን ልዑል ገብረስላሴ ሶስተኛ መውጣቱን ተከትሎ የነሐስ ሜዳሊያና $20,000 የገንዘብ ሽልማት ያገኛል። በድምሩ ኢትዮጵያን አትሌቶች በድምሩ የ400,000 የአሜሪካ ዶላር የገንዘብ ሽልማት ያገኛሉ። ስለተከታተላችሁ እናመሰግናለን። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የቤተሰብ አባል ይሁኑ።